ሰላም ነው አይደል? ጌታ ከእናንተ ጋር ነው። ለሰው የማይቻል እግዚአብሔር ይቻላል። ለበርካታ ሰዎች ዛሬ በዚህ ማለዳ ታሪካችሁ ተቀይሮ፣ ሰላማችሁ ተመልሶ፣ ደስታችሁ ሙሉ ሆኖ፣ መንገዳችሁ ተቀይሮ በክብር ትወጣላችሁ። እስቲ እኔ ብሎ እስቲ ዛሬ ከዚህ ቤት በክብር ወጣለሁ እንጂ በሐዘን አልወጣም። ሳታ ኮረዝነት ከመመሰፍላ ኮረዝነት ከላሮዝነት ከ አንዳንድ ሰዎች ስለ ፋሚሊ ጉዳይ ቤት ውስጥ አስቀምጣችሁ እዚህ ቦታ የመጣችሁ ሰዎች አላችሁ፣ እያዘናችሁ ያሉ ሰዎች አላችሁ። እርግጠኛ ሆኜ እናገራለሁ፣ እናንተ ከዚህ ቤት ሳትሄዱ ቤታችሁ ሰላም ይሆናል፣ ህይወታችሁ ሰላም ይሆናል፣ መንገዳችሁ ሰላም ይሆናል፣ አላማችሁ ሰላም ይሆናል። ለቆየም ለሁሉ ሰው ዛሬ ጌታ እግዚአብሔር አዲስ ክቶ ያደርግላችኋል። እስቲ አዲስ ሎሳ እንደ አዲስ ማንነት አዲስ ህይወት። እስቲ በቤቴ ሞት አይሆንም በልሴ፣ ሐዘን አይሆንም በልሴ፣ ሐዘን አይሆንም፣ ነገሬ አይበላሽ በልሴ፣ ነገሬ አይበላሽ። የሚገርም ነው አባቴ፣ የሆነ ፍላጻ ላው ላይ የሚወረወር ፍላጻ አይነበረና፣ ይሄ ከመሆኑ በፊት ደግሞ አንተን በራእይ ከ15 ቀን በፊት አባቴን አይተከዋል፣ በህልም አይተከዋል። በህልም ቁጭ ካልክበት ቦታ ላይ ናና ቆይ፣ ይሄ ስፍራ ያንተ አይደለም፣ ጠላት ሊገልህ ነው ብሎ አምጥቶ ዘይት ሲቀባህ አይተሃል። ዛሬ ቀኔ ነው ብለህ መጥተሃል። የቀባኝ ጌታ ምስክሬ ነው። ዛሬ በእግዚአብሔር ስም ተወራርዶ የመጣ አንድ ሰው ከነገሩ ጋር ተገናኝቶ ይሄዳል። አሜን። ከነገሩ ጋር ተገናኝቶ ይሄዳል። አሜን። ምን እንደሆነ በማታውቀው ሁኔታ ከባድ የሆነ የፍርሃት መንፈስ ውስጥ ገብተህ ነው የማየው። የፍርሃት መንፈስ ውስጥ ሌሊት ሌሊት ያስጨንቀሃል። አውሬ ይመጣብሃል። የሚገሉ ሰዎች ያሳድዷል። እግዚአብሔር እንደዚህ ብሎኛል፣ ለእሱና ለዚህ ጉባኤ አሳዳጆቻችሁን ዛሬ አሳድጄ ከስፍራቸው ላይ አጠፋቸዋለሁ። አሜን። አልሞትም የሚል ጮ አሜን ሲል ይሁንልህ። አሜን። እግዚአብሔር እንደዚህ ብሎኛል፣ ከዚህ ማይክሮ ሰከንድ ጀምሮ ቅዠት አይደለም፣ የማይሆን ህልም አይደለም፣ የሞት መንፈስ አይደለም፣ አንተን የእግዚአብሔር ቅባት ያገኘሃል አለኝ። በምድሪቷ በአራቷ አቅጣጫ ላይ በልዩ ክብር እገልጥሃለሁ አለኝ። የነቢያት መንፈስ ያገኘሃል አለኝ። ይሁንብኝ ያለ ጮ አሜን ስል ይሁንልህ። ከዚህ በላይ ጮ አሜን ስትል ይሁንልህ። አሜን። ቆይ ነው የምልህ፣ ብርሃኑ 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 ታውቃለህ? እኔ ነኝ። አንተ ራስህ ነህ ብርሃኑ። ታካሳያት ያለው ቆይ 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 የእግዚአብሔር ሰው ወይዬ፣ አንተ የምትለው የሞት መንፈስ አንተን ፈልጎ አይደለም። በአንተ ቤት ውስጥ ራሄልን አየኋት። ራሄል ራሄል ልጄ ናት። አሁን ተፈውሳለች። ሃሌሉያ! ጨብጨባ እልልታ ይሰማ። እጆች ደሱና ሲ አበቃልን ህይወቴ አከተመ። እስቲ ራሄል አትሞቱም በል። ራሄል አትሞቱም። አንተ በዚህ ቤት መታል፣ እዚህ ቸርች መታል፣ በፊት ቆይተዋል። መጀመሪያ እንደተከፈለ ሰላም በለ። እስቲ ሰላም። ቅዳሜ ቀን ለምስክርነት እዚህ እንገናኛለን። አሜን። ቻው። ጂሰስ ሶይ ሃሌሉያ። እጆች ይነሱና ወደ ላይ ሲ ሃሌሉያ ሃሌሉያ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላረገልኝ ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላረ እልልታ ጭብጨባ ይሰማ። ችም ሃሌሉያ። እስቲ አሜን። አልሰማሽም? እኔ ቀስ ብዬ ሐዘኔን የረሳሁብህ ይዤ ወጥቼ ያናፈርኩብ ለቅሶዬን የረሳሁብ ይዤ ወጥቼ ያናፈርኩብ ማስረሻዬ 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 ነሃ
ማስረሻ ሳለክሰ ደረሰ እምባዬን ያበሰ ሰዎች ሽርቁኝ አሜን አትልማ። ዛሬ ለብዙዎቻችሁ የቅባት ቀን ይሆናል። እስኪ የቅባት ቀን መስ አንዴ የቅባት ቀን ወንበር ላይ ቁም መስ ቁም ቁም መስ እራስህ ቁም ወንበር ላይ ዘርጋጅ ወደፊት እንበል እኔ በኢትዮጵያ ምድር በኢትዮጵያ ምድር ምን አይነት ሰው ነብይ ተነሳ ምን አይነት ሰው ነብይ ተነሳ ነብይ ከና የሚባለው ሰውዬ እኔ ነኝ ነብይ ከና ሃሌሉያ አይቆምም ነገሬ ኪዳን ገብቶልኛል በኔ የጀመረ ገና ይቀጥላል ማተኞች ቢኖሩ ብዙ ነገር የነገረኝ ትንቢት ጨዋ ተነሳ እንደገና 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 ክብር እንደገና ኃይል እንደገና ቅባት እንደገና ሊሰልሰዋለ ወላ ወደ ላይ ወጣ እስቲ ወደ ላይ ወጣ እስቲ በደም ስሙኝ ዘርጋና በቅርብ ጊዜ ውስጥ የራሴ የሆነ የ24 ሰዓት ቲቪ ቻናል በቅርቡ ጀምራለሁ እኔ ከዚህ በኋላ በአጋንንት በቃል መገለጥ በሚስጥራት በፈውስ በትንቢት በኢትዮጵያ ምድር ታይቶ ተደርጎ የማይታወቅ ነገር በእኔ ይጀምራል። ወጻጋ ሰጠታ አምገር ሰላም ያንተ ስብከት ውሸታነ ወሰፋዳ ፈጣሪየነ ለኔ ለታማ ብዙ ሞከር መሽረታና እኔ ሰማቁ ይሄን ነው እግዚአብሔር እኔ መልካም ነው እኔ ሰማቁ ይሄን ነው ኢየሱስ እኔ ደግ ነው የካሳሰን ስሙኝ ለወንደሰን የወንደሰን እሄ አመት 2020 የመውጣት ጊዜ ነው አማኑኤል ታናሽ ወንድሜ በጣም ይገርመኝ ልንገርሽ በአማኑኤልና በእናታችሁ መካከል ከባድ የጦርነት ተነስተዋል አዎ ከጊዜ በኋላ ማነው በሞት እንኳን እስከማይገናኙ ድረስ ከባድ ችግር ተፈጥሯል እግዚአብሔር እንዲህ አለ ሶስ አይሆን አለ እኔ ራሴ አስታርቃቸዋለሁ አሜን አይቼ ነው በምድር ላይ የኔ ኢየሱስ ብቻ ትክ በላይ የሆነ ድርጅት የባለቤትሽ ማኪና ተከራይቶ 90,000 ብር ከልክሎ ነው ማለት እግዚአብሔር እንዲህ አለ ዛሬ ማታ ማስጠንቀቂያ ወደ እሱ አድርሳለሁ ድርጅቱ 90,000 ብር ወደ እጃቸው ያስገባላል አሜን እስቲ የኛ ብር አይበላም ይመጣል አገኛለሁ እሺ ዞይ ዘዊ የልጅ ነች የማህሌት ይ ታላቅ መላኩ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በፊት ተነሳና ችፌቶ ስሜን ይሰማ ምስጋና የዘመናት ታሪክ ከዚህ በኋላ ራሻ ታካሰብራ ና እዚቁምና ከኔ ጋር ተራመዳለህ ከዚህ በኋላ ሞጆ
Mojo. Adama. Adama. Adisaba. Adisaba. America. America. Canada. Canada. Australia. Australia. Edano. Edano. Iskazare. Iskazare. Yagalagal Kubionim. Yagalagal Kubionim. Wadwala ye misibay. Wadwala ye misibay. Ye bezabi bet mergem. Jesus. Are you home to Hutton? Are you home? Who's not in the sun? Are you home, Elsa? Are you home? I'm like a hona. Lenya come on, sir. I'm like the hona. Lenya madana. I'm like a hona. Lenya come on. I'm like the hona. Honey, ladana. Or a female, or a demand. Amen. Church sarallahallo amen church sarallahallo amen anto sara mindu ante yo yagalakalku no yenya church ahon already qomwal andenyaw yemataw selesu no yizalku nebe yalakesku nebere na ede bicha antin alaqe tuqe le manellem entawqallem ay entawqem eshi ene mesomolin gedi ale ngeta balra'i aymotim church ene sarallo belono yale amen ehim bicha aydellem ida takaflwana ale amen sidi ida takaflwana amen ine bersi ene zare ikeballo kan zare kan ine ikeballo bersi ikeballo bale ene ikeballallo ikeballo ene ikeballo amen leso ye machal ziyabe yichalal kumesti endet nesh kera ngazo kadis aba zinesh agare zano gofano ha na izino minoro izino minoro befinzi bet metesha hulle no mimeta izie bersu squans elelesha na jana ta ko masa ko ene mis aizosh eshi edishu kudala eshi xabero hoye besi xabero hoye xabero hoye zare zare and so anta kasabke አንድ ስላሰብከኝ አንድ ሰው ካሰብክ አንድ ሰው ካሰብክ ሰለሞን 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 ሃሌሉያ ኦ አንተ ግዜ አስበኝ በየ መልካም ትነት አስተውየ ወፈየ መለበት ዘመን ተረሰና እኔም በጠላቴ ራስ ላይ ቆምኩኝ አመልክ አለ ዛሬም እንደገና አንድ ጊዜ አስበኝ በዬ መልካሚቱን እጅህን አስተውየ ወፈየ መለበት ዘመን ተረሰና እኔም በጠላቴ ራስ ላይ ቆምኩኝ አከብርሃለ ዛሬም እንደገና ህልታ ጭምጨባ ሰባ Hallelujah. Get out of here. Aizosh. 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 Say amen. Go by each of you. I'm going to get out of here. Say amen. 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 እግዚአብሔር ካንተ ጋር እንዳለ አጫታ ኮራዘን ለተግዛሬ ቀኔ ነው እኔ ምንሽ አውልሽ አይዞሽ እንደነሽ ደና ነኝ እግዚአብሔር ሰው
አይዞሽ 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 እኔ እንደዚህ ሆናለሁ ቆይ ታይቶ አባዬ አድርገህልኛ ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ ብዙ አድርገህልኛ ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ የህይወቴ ትርጉም ነህ የከፍታዬ ምክንያት መዳን የሆንክ እናትናን ሆነብሴ ወደ የተመሸ ተስፋ የማደርግ ትመ ሃሌሉያ እስቲ አሜን ለላቻ ተቆረጥ ለተከማ ማሰብ ያላንተ ኢየሱስ የውነቶ ያውልሽ ያውልሽ እሰማለሁ ፈልገልሽ ዋው በጣም ዋው በጣም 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 ናይ ናይ ዚጋ ዘርግና ስማይ ስማይ ሶሎሞን የመጀመሪያው እስቲ የመጀመሪያው የመጀመሪያው በዛሬ ቀን የዛሬ ቀን በዛሬ ቀን በዛሬ ቀን የዘገየ ቤት መርገም ተሰጠረ ቆይ ቆይ ባባ ሁለተኛ ነው ሁለተኛ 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 ጎንደር ያንተ መኖሪያ አይደለም አዲስ አበባ ተመጣለብህ ጎንደር ያለ መኖሪያ አይደለም እኔ ምኞቴ እስራኤል ጋር መስራት ብቻ ነው ተመጣለብህ ተመጣለ ሶላማን እኔ አማረች እኔ አማረች ማነው ስምሽ አማረች ወታጡ ጨባል ታጭ ከሰማዩ በታች እንዳለው ደመና ለክብር ለዝና ይዛለ ምስጋና ክብር ያጠላበት የልቤ ደጃፍ ኢየሱስን ያየለ ታክስ ምምራፍ ይቸኩላል ለምስጋና መሸነፈ መችልና ይቸኩላል ለዝማር ክብረ ብል ለመስክብረ ከሰማዩ በታች እንዳለው ደመና ደመና ለክብር ለዝና ይዘን ምስጋና ይዘን ምስጋና መንፈስ ያጠላበት የልብ ደጃፍ የነብ ደጃፍ ኢየሱስን ያየለት አዲስ ነው ምዕራፍ አዲስ ነው ምዕራፍ ደስ የሚለኝ የሚለኝ ደስ የሚለኝ ስከብርልኝ ምንም አደሳ ምንም አደሳ ወደማደስታ ሽክብር ጌታ ደሰሚነኝ የሚነኝ ደሰሚነኝ ስከብርነኝ ወደማደስታ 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 ሽክብር ጌታ አወጣኝ ከጨለማ ከግዞት መንደር ሰው ከማይተርፍበት ከዚያ ከመሰበ እየመራ እየመራ እጆን ይዞ ወደ ተራራ ወደ ክብር ወደ ከፍታ አደረሰኝ ገኝበ ዘመረ ለላዳን ዘመረ ለታተከኝ ዘመረ ክብረ ለጌታ ዘመረ ላዳነኝ ዘመረ ለታተከኝ ዘመረ ክብረ ዘመረ እጆ
ሰዎች እንደሱላ ወሰና ጊዜ ደረሰ ያለቀሰን ባታበሰ ኢየሱስ መጣ ወደ እርሱ ጠላቶች ማቅለበሰ ወዛ ለጀ ማቅለበሰ ዛሬማ ጊዜው ነውና ዛሬማ ይችላል ያውልሽ በቅርብ ቀን ውስጥ እኔ አንተና ያንተን ቤተሰብ ካልወረስኩ ፑብስ እኔ አንተን ወርሻለሁ ግን ቤተሰቦችን ካልወረስኩኝ እኔ አይደለም እስራኤል አብላካይ ከነጋደ ያለሁ የገረመ ሊገረ ይሁን አንተ በጣም አማኝ ነህ በጣም አማኝ ነህ አዎ እሺ አምናለሁ ሳካዞ በሄዲኮ ሰባ አንተ ማለት አቀለህ ማን ሳያስብ እግዚአብሔር ያስነሳሰው ነው እውነት ነው እግዚአብሔር ሰው አሁንም ቢሆንም ማለት ነው ማንንም ያጣሰው ነው እውነት ነው እግዚአብሔር ሰው እውነት ነው አገልግለ ሶ ደስታ አግኝቶ ሲመለስ አንተ ሁለት ካዚ አለበ እስከዛሬ በህይወት ያልተመለሰ ብዙ ጉዳዮች ነው ማያው እነት ነው አባ የሰራዊት ጌታ እግዚአብሔር እንዲብሉኛል ከዛሬ ቀን ጀምሮ አለ እሺ አንድ ይገልጣለሁ አለ አሜን ሁለት በኃይል ይቀባሉ አለ አሜን ሶስተኛ በትላንትና ጸጋ ታገለግልም አለ አሜን አራተኛ ከዛሬ ጀምሮ መንፈሳዊ አባቴ እኔ ነኝ የሚሆን ወሰንም አይደለም በመንፈሱ ነው በብርም በወርቅም በማይገዛው በወንጌል ሞኝነት ባመን ጉዳለ መንፈሱ በውስጤ ይፍለቀለቃል አገዘኛ አገዘኝ አገዘኛ አገዘኝ ኢየሱስ አገዘኝ መንፈሱ አገዘኝ ቅባቱ አገዘኝ ሃሌሉያ ና እዚህ ስር ዝም ብለህ ተኛ እዚህ ስር ወደ ላይ አዎ ተንጋት እስቲ አሜን ቆይ ቆይ ከዛ በፊት አንዴ ተነስተ ቀስ ብለ ወደ ላይ ወጣስ በዚህ በኩል በዚህ በኩል ዳዊት ዳዊት አንተ ውጣ እሰይ እዛ ቁም ነው ወደ ጉባኤ ይሄ ወደ ጉባኤ ዞር አሁን ስማኝ እሺ እስቲ አሜን ፕሮፌሰር ዳዲ ቸርች አንተ እዚህ ጋር መታለኝ በፊት እኛ ጋር አንዴ ነው ስጀምር የመጣሁት አንዴ መተጠፍታል አዎ አንተ ኢላይ ግማሽ ፓርቲ ወጣሃል አዎ ያንተ ራእይ ምን ይባላል ያዕቆብ መሰላል ተሳሰብ ከጭንቀት ጎጆ ስወጥቼ በማመስገን ክንፍ በራለሁ አንተሳሰብ ከፍ ያለብኝ በሙሉ ወደ ታች ማየት ጀምራለሁ አንተሳሰብ ማጎብ ነገር አንተ ግማሽ ፓርቲ ወጣ አዎ ጌታ እንዲያለ እሺ ራሻ ፓራዲያኖስ እግዚአብሔር ሰው ቀጥል አረ ቆይ ቀጥላለሁ አረ በደንብ እሷስ በኖ ፕሮግራም ከሰዓት አለኝ ጥዬ መጣሁት ዛሬ እንኳን መጣ አሜን እነት ነው ደሞ ከዚህ በኋላ እሺ ወይ እኔ ማንተ ጋር መጣለሁ አንተን መጣልታለሁ በቅርብ ካንተ መጫ ገለግላለሁ አሜን የገረመ ነገልን ገዛብኝ ነው ያለኝ እሺ አንድ አ ያዕቆብ ያን ቦታ ምን ብሎ ደስ የማቆሃል አው እነት ነው ልክ እዚህ ግን ተኛ በሳሳይ ጌታ እንዲያለኝ ልጅና ለከዚህ በኋላ አሜን በመራክ በኃይል ተጫባለ አሜን አላቶስ በኦጉስት ለቆም እንጂ ድርሻ አጋንተ ማውጣት ያንተ ድርሻ አይደለም ማለት አሜን እነት ነው እኔ ብርሲል እኔ ከዛሬ ማታ ጀምሮ በትላንትና ቦታ አልገኘም በትላንትና ቦታ አልገኘም
ከዛሬ ጀምሮ ሞጆ አንተ ምን አለ? ሞጆ አሁን ከሞጆ ትንሽ ወጣ ትላለች። ያምስ ብር መንገርና በባጃጅ ነው እዛ ገጠር ፕላንት አድርጌ አሁን ሰሞኑ በቃ ክራውድድ ሲሆንብኝ በሳምንት አንድ አድርጌ ስልችታለኝ በቃ ማን አቅሜ ስለሌለኝ ማለት ሮጣለሁ ምንም ነገር የለኝም እናቴ ናት አንድ ግቢ ሰጣኝ ያገለገልኩ ያለሁት ምንም ለኔ ለባለ ትዳር ነኝ እኛው ታቃለ ያው ልቅድም ሲወጣ ማለት ነው ልክ እዚህ ጋር ማለት ነው ይሄው ሞጆ ገባ ያልኩ ነበር እዚህ ጋር አይዴ ኮኔ እውነት ነው እግዚአብሔር ሞጆ አዎ ያልኩ ነበር አዎ እግዚአብሔር እንዲያለ እሺ ያ ቦታ መነሻ ቦታ እንጂ አሃ መነሻ ቦታ አይደለም አሜን እኔ በፊትም ማለት ነው የዓለም ካርታ ሲዞር ነው ማለት ነው አሜን የጌታ መንፈስ እንዲያለኝ ነው እሺ ዓለም ሁሉ አስገባለሁ አሜን ታገለግለኛለህ አሜን አሁን በርካታ ሰዎች ትላንትና አንተ የሚያቆሰው ሰዎች አዎ ይመለሳሉ እየጠበቁ ያሉ ሰዎች አሉ እጅ ዘርገና በፍጹም አልመለስም ብላችሁ ስሙኝ በፍጹም አልመለስም አመኝ ሳቱስ የተነጠቅ ትንታ እንደሆንኩኝ ያላወቀው ጠላት በተፋነ ብሎ ሲከሰኝ መስሎት ነበር እኔንም ያገኘኝ የአባቴ መልስ ምን ይሆናል ብዬ ቆሜ ነበር እጄን አጠምሬ ልክ እንደ ሰው ተጠቅሞ ማይጠራ በአዲስ ምዕራፍ ነገሬ ጀምር ዛሬ ነው መዝገቤ ይታይ ዛሬ ነው መስከበ ሚታይ አሁን ነው መስከበ ሚታይ አልቃ ሲገባ ከታ አልቃ ሲገባ ይቆማል ያለው ጠላቴ ከራ ተካባ አልቃ ሲገባ ከታ አልቃ ሲገባ አሌሉያ አለች ዝባለቤት ያለች ዝባለቤት እዚህ ያለች የትናንት ሰው ቤት ሻታ ካሱ ብራዲያ ያውልህ እሺ አባቢ ሶራሱ ነብይናት በስማ እውነት ነው እግዚአብሔር ሰው አሁን እጅ ዘርጋና እንዲህ ብራት እሺ የሚወድሽ መብራቴ ትወልጃለሽ ትወልጃለሽ አትወልጅ እግዚአብሔር ሰው ማታ እኔ ስለደከመኝ ሰሞኑን ፕሮግራም ኮንፈረንስ እጄ መጥቼ እኔ አልሄድም አልኳትና እሷ ወደ ቸርች ሄደች። በጣም ሞዶ ነብይ ያለና ምን ይላታ ለማታ እንደ ያላት ከጉባኤ አስነስቶ አንቺ ነብይ ነሽ አንቺ ደግሞ ካንቺ ሚወጣ ልጅ አለ ልጅ ተወልጃለሽ ብሎ ትናንት ማታ ይሄ ትንቢት መጥቶላታል። እኔ ምን ልበላችሁ ስለ ሐዋርያው እስራኤል በቃ ማለት ሰው የሆነን ሰው ለመውደድ ወዳለው ወይ እናም ይላል። እኔ 100% ሐዋርያው እስራኤል ደንሳ ወደዋለሁ። ይሄንን ምላው መልእክት ስለነገረኝ አይደለም ልንገራችሁ። እኔ እናቴ 80ና 70 60 ዓመት ላይ እንዴት ለወንጌል ዋጋ እንደከፈሉ አቃል እግዚአብሔር ትውልድ እንዲሰጸልየው በተሰጠው እጃቸው እግዚአብሔር ትውልድ ሲሰጣቸው ራሳቸው ጸልየው ራሳቸው ይገላሉ። የተለያዩ ሚዲያዎች አሉ አጠቀማለሁ ሚዲያዎችን ሳይ አዝንባቸዋለሁ። ይኸው ልንገራችሁ የወንድማችን ድካም ልንሸፍን እንጂ አደባባይ ልናወጣ አይደለም። እግዚአብሔር በቀባው ላይ እጃችንን እናንሳ። እግዚአብሔር ለምድራችን መፍትሄ አድርጎ ነው ይጣር። ይኸው ልንገራችሁ እንደ ሐዋርያው እስራኤል በዚህ ምድር ያለ ነቢይ አይመስል ነቢይ ያለ ቢባል እጠራጠራለሁ። ለምን ከሱ ውጪ ምንም የለ። ለምንድን ነው ብትሉ ሰው ጥያቄ ኬዝ ይዞ መጥቶ እንደ እግዚአብሔር እንዲናገረው ይዞ መጥተው መልስ እየተሰጣቸው ከዚህ በላይ ምን አለ? አገራችን ላይ ጥሩ ነገር ሲሰራ አይወደድም፣ ሲሰረቅ ነው ዝም የሚባለው። ጥሩ ነገር ሲሰራ ዱላ እናነሳለን፣ ምን እናነሳለን። እግዚአብሔር ግን ለምድራችን ታላቅ ነብይ አድርጎ አስነስቶልናል። እኔ ማንንም ባይቀበል አለ ሐዋርያው ይዲዲያ ዳዲ በጣም ነው መወደው ሐዋርያው ምን አለ? ማንንም ዓለም ባይቀበለው አለ እኔ ነብይ እስራኤልን እቀበለዋለሁ ነው ያለው። እዚህ ጋር የባል ልብስ ለብሰው አስተውሳለ ተደጋጋሚ ቲቪውን ቤት ስለማይ ማንንም ባይቀበለው ነገርኳቸው። ይሄ ሁሉ ህዝብ እኔ እቀበላለሁ። ይሄው ጌታ ምስክሬ አንተ ወተጋላከልክና ተመርከከ እስቲ አሜን።
ስራ አለማቀፍ ቤተክርስቲያን ላንተ ደብዳቤ ማታ ነው ማታ ማታውን ወሰንኩ ማታውን እነሳለሁ አልካ ባለቤቴ አንተ የት ነው ተደው አገልግሎ ከሰዓት አለ ስትል ህዝቡ ይጠብቁኝ እኔ ግን ጉዳይ ለማስፈጸም ይሄዳለሁ ብዬ ደብዳቤ የእግዚአብሔር ሰው በቃ ምንም አይደለም አገለግላለሁ ብዙ ሰዎች ይፈወሳሉ ብዙ ሰዎች ይባረካሉ ግን ምንም ያለ ነገር የለም እልፍ ያለ ነገር የለም ገንዘብ የለኝ ባዶ እጄ ነኝ እናቴ ናቸው ወንበርና ስፒከር የገዙልኝ ለሰው ሆናለሁ ሰው ግን ለኔ መሆን አቃተኝ እስቲ አሜን አመናቱ ነው በሚድር ላይ የነቢ ዲያ የለም ነቢ ዲያ ነቢ ዲያ ከሆነ ጻቀሮ ዲያ ያለ ሌላ መስሪ ያለ ነቢ ነቢ ኮይ ነቢ አጣም ነው እስቲ ምን ዲያር እስቲ የነቢ ሀብት ይሄ ነው አፍ ነው ምላስ እዛማች ነው አው በሏ እስቲ ዝም ብለ 100 ሺህ በልስ እስቲ ዝም ብለ 20 ሚሊዮን በልስ ይሄ ነው ወደ ብር የሚቀየረው አሜን ይሄው ለከዛሬ ጀምሮ ማለት ነው ከራሴ አልፎ ለሰዎች መስጠት ጀምራለ አሜን አንተ ቆም ምታወራው ቆይ አካ ካንተ ምታወራ እኔ ቆንተ ምኩማይ ፋትኖ አሜሪካ ነው ማይ አሜን ካናዳ ነው ማይ አሜን እኔ በልሲ እኔ ከዚህ በኋላ አንድ አካባቢ አልመላለስም ታክሲ አይደለም እወጣለሁ ሄዳለሁ እጅስተይ ከዛሬ ደግሞ ታሪክ ተቀየረ አይኔ ባህል ይከፈተ ነገር ይቀየረ ይሄን እርግጥና ወደ አመኮ ሂድ አንተ እጅስ ናስቲ ኤግዛምፕልስ ያንተ መኖሬን ይወስናል ይህን ይወስልቶ አለዚያማ ሕይወት ትርጉም የለም እንዲሁም ባከን በከን ረፍታን ሰጣቸው ላይኖች የሽፋሽፍት እስካዩ በጌታ በኢየሱስ ከዛሬ ጀምሮ ባንተ ሕይወት ሆነልኝ ታሪክ ይቀየር ነገሬ አዲስ ይሁን ና ጅስተኝ የሞቱ ሰዎች ባንተ እንደዘዙ በቅርብ ጊዜ ውስጥ ከሰው ጋር ትመጫለሽ በክብር ተገለጭ አመን ቢያ ሕይወት ጀማለ ይሁን አንቻን ትልቁ ነገር ማን ነው እሱ መቼ ይመጣል እሱ ሌላ ቀን አይመጣም ከዛ ውጪ አይመጣም አይመጣም እሺ አራ ደው ያስመጥ ኮሚስቲ አንቺ ደሞ አሁን ልክ በዚህ ሰዓት አንቺ ደሞ ልክ ትፈልጊያለሽ እፈልጋለሁ ትላንትና ወደ ትፈልጊያለሽ አይደለም ምንም የለም ግን እፈልጋለሁ አንቺ ደሞ ለጌታ ትልቁ ጉዳይ ምንድነው እግዚአብሔር ሆይ ልጅ ከሰጠኝ ወንድ ከሆነ እስራኤል ሴት ከሆነች አና እኔ ካላውጣልሽ እስራኤልም ሁለጂ አንቸርም ሁለጂ አሜን እንዴ ምን ታየው ነው ወስ ታ አንቺ ፈርተሽ አይሽ አንዳንዴ ሁለጂ ቻው ሃሌሉያ መንታ ምፈልግ ሰው አለ መንታ እጅ ከፈርግ መንታ ሰው አንድ ፈርቶ አንተ መንታ እሺ ከፈርግ በጌታ በኢየሱስ ስም ይሰጣችሁ ይሁንላችሁ አሜን የዛሬ አመት አንድ ወንድና አንድ ሴት ይዛችሁ እዚህ እንገናኛለን